EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን። ጤና ይስጥልኝ እንደምን አላችሁ የEthioInfo Media ተከታታዮች? አሁን አንድ ለየት ያለ ዜና ወጥቷል እና ሁለት የዜናው የወጣው ከማለት ምንጩ ከሸገር FM ነው የተገኘውና ምንድነው የሚለው ሁለት የቴሌቪዥን ጣቢያዎች የተሳሳተ ማስታወቂያ በማሰራጨት በሚል ከ22 ሚሊዮን ብር በላይ እንዲከፍሉ ተፈረደባቸው ይላል። እነዚህ የማስታወቂያና የብሮድካስቲንግ ህጉን በመተላለፍ ሸማቹ እንዲታለል አድርገዋል በሚል 22 ሚሊዮን ብር እንዲከፍሉ የተፈረደባቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን EBC እና የEBS ቴሌቪዥን ጣቢያዎች ናቸው። ይህ እንዲፈረድባቸው የሆነው የሲኖ ትራክ መኪና በግማሽ የቅድመ ክፍያ ከውጭ ያስመጣላችኋለሁ በሚል በሚሊዮኖች የሚቆጠሩ ብር ሰብስቦ ተሰውሯል የተባለ ዙና ትሬዲንግ ባለፈው ሐምሌ ወር ያላግባብ የሰበሰበውን 58 ሚሊዮን ብር ለ98 ከሳሾች እንዲመልስ እንደተወሰነበት ይታወሳል። ስለዚህ ስለ ዙና ትሬዲንግ ባለቤት ማጣቁ ካላችሁ ሰውየው የዛሬ 1-3 አመት የሚሆን ወደ 180 ሚሊዮን ብር በላይ የማጭበርበር ተጠርጥሮ የተሰወረ ግለሰብ ነበር። ዙና ትሬዲንግ የሚል አቋቁሞ ዙና ትሬዲንግ ስም የመኪና አስመጣላችኋለሁ፣ ባንክ ብድር እንዲሰጣችሁ ዋስትና ሰጣችኋለሁ በማለት ከደንበኞች ገንዘብ ሲሰበስብ ቆይቶ 180 ሚሊዮን ሲደርስ ይህን ብር ከሀገር አውጥቶ እንደተሰወረ በዛን ወቅት ዜና እንደነበር ይታወቃል። ይህንንም ተከትሎ 3 ሰዎች በማስተባበርና 54 ሰዎችን ፊርማ በማሰባሰብ በአካባቢው ለሚገኙ ፖሊሶች በዛን ወቅት ማለት ነው አብያ ጉዳያቸውን ማሳወቅ ጀመሩ። በድርጅቱ ተጭበርብረናል በሚል ቅሬታ ያቀረቡ ተበዳዮችም ለችግሩ ከመንግስት መፍትሄ እንደሚሹ ጩኸት በዛን ወቅት አሰምተው ነበር። ይሁንና 22 አካባቢ በሚገኘው ጎላጉል ታወር 5ኛ እስከ 9ኛ ፎቅ ላይ ያለው ቢሮአቸውም አልተከፈተም በዛን ወቅት ማለት ነው። እና ቅሬታ አቅራቢዎቹ እንደሚሉት ዙና ትሬዲንግ ለተባለው እና በአቶ ዘሪሁን ጌታ ሰው በሚባል ግለሰብ ባለቤትነት ለሚተዳደረው ድርጅት ከ300 ሺህ ብር ጀምሮ 600 ሺህ ብር ድረስ በባንክ አካውንት ገቢ እንዳደረጉ፣ ከዚህም ውስጥ ደግሞ ማስታወቂያውን በሬዲዮና ቴሌቪዥን ሰምተውና አይተው ከተለያዩ ከተሞች በመምጣት ሀብት ንብረታቸውን በመሸጥ ለድርጅቱ የከፈሉ ይገኙበት ነበርና የEBC እና የEBS ክስ እዚህ ጋር ነው የሚመጣው። የሁለቱ ክስ እነዚህ ሰዎች በጉዳዩ ሁለተኛ ተከሳሽ ሆነው ነው የቀረቡት። መጀመሪያው ተከሳሽ የዙና ትሬዲንግ ሲሆን በጉዳዩ ሁለተኛ ተከሳሽ የሆኑት EBS እና EBC ደግሞ ሐሰተኛ ማስታወቂያ በማሰራጨት የፌደራል ከፍተኛ ፍርድ ቤት 6ኛ ፍትሐብሔር ችሎት ከትላንት በስቲያ ባስቻለው ችሎት 58 ሚሊዮኑ 1/4ኛውና የተለያዩ ወጪና ማካካሻዎችን ጨምሮ ወይም ከ22 ሚሊዮን ብር በላይ በድምሩ እንዲከፍሉ ተወስኖባቸዋል። ለገንዘባቸውን ላጡ ግለሰቦች በጊዜው በቴሌቪዥን ጣቢያዎች የተሰራጨው የዙና ትሬዲንግ ማስታወቂያ ከውጭ ያስመጣቸው መኪኖች እንዳሉት የሚናገርና መኪኖቹ ተደርድረው በምስል የሚታዩበት ነበር ለEBCም ለEBS የሰጠው ማስታወቂያ። ይሁንና ድርጅቱ አንድ መኪና ከውጭ ያለማስገባቱ በመረጋገጡ በሐሰተኛ ማስታወቂያ ህብረተሰቡ እንዲያምነውና ዱና ትሬዲንግ ያላግባብ 58 ሚሊዮን ብር እንዲሰበስብ ምክንያት ሆኗል በሚል የሚዲያ ተቋማቱ ባሰራጩት ማስታወቂያ ፍርድ ቤት ተጠያቂ አድርጓቸዋል። በመሆኑም EBC እና EBS የማስታወቂያና የብሮድካስቲንግ ህጉን በመተላለፋቸው በአሳሳች ማስተዋቂያ ሸማቾች እንዲታለሉ በማድረጋቸው ተውል ውጪ ያለ ሐላፊነት መሰረት በማድረግ በቀረበባቸው ክስ የዋናውን ክስ 1/4ኛውን ገንዘብ ወይንም ከ22 ሚሊዮን ብር በላይ ባልተነጣጠለ ሐላፊነት
እንዲከፍሉ ተወስኖባል። በማስታወቂያ ህጉ መሰረት ማስታወቂያ እየተሰራለት ለእይታ የሚበቃ ቁስ በህጋዊ መንገድ ስለመመዝገቡና የኢትዮጵያን ደረጃ የሚያሟላ ስለመሆኑ ማረጋገጥም የማስታወቂያ ሰሪውና አሰራጩ ኃላፊነት ነው ይላል ይህ ዘገባ። እንደዚህ አይነት ነገር እንግዲህ ስንሰማ ከዚህ በፊት እኔ አላቅም ማስታወቂያ በማሰራጨትና ሐሰተኛ ማስታወቂያ በማሰራጨት የተቀጡ የቴሌቪዥንም ይሁን የማንኛውም ሚዲያ ተቋማት ዘይሉኝም ግን ይህ ነገር በጣም አስገራሚ ነው። ተበዳዮች በርግጥ ትክክለኛ ፍርድ በመሆኑ ይበል የሚያስብል ነው። እንግዲህ ሰምታችሁ አስተያየታችሁን አጋሩን የምትሉትን ነገር በሉ ስለምታደምጡን እናመሰግናለን።